አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሳኝ መረጃ ነው። ዛሬ ሴቶች ቀን አይደለም፣ ምስጢሩን ሁላችሁም ወቁ፣ ላላወቁም ማሳውቁ። ግንቦት አንድ ነው ምስጢሩ። ማርቼት ምንድን ነው? ዓላማው ለምን ማርቼት ሆነ? እውነት የሴቶች ቀን ይሁን ከተባለስ ማርቼት ለምን ይሆናል? እና መቼ ይሁን? ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። የሴቶች ቀን የሚለውን ተውት፣ በተቀደደው ቦይ ዝም ብለን አንፍሰስ እንጂ። የሴቶች ቀን ሳይሆን ሴትን ነው በየቀን እንቅስቃሴ ማክበር ያለብን። ተዋ እንተዛዘብ። ደግሞ ስለ ሴቶች የሚታሰበው በዓመት አንድ ቀን ነው እንዴ? ለነገሩ እንደዛ ስለሆን አይደል ስንት ግፍ የተፈጸመባቸው ሴቶች ያለ ፍርድ የቀሩት? ተውን አታናግሩን። ዛሬ የካቲት 29 ነው፣ ካላንደራችን እንወቅ። ለምታከብሩ ካላችሁ ፍትህ ብላችሁ ድምፁኑ እንጂ ሰበብ እየፈለጉ ገንዘብ ለሚበሉት አታሽቀብጡ። የሴቶች ቀን መሆን ካለበት ለእኛ የሴቶች ቀን ሊሆን የሚገባው ማርቼት አልነበረም። በአንድ አገልግሎት መድረኩ ላይ ዲያቆን ሄኖክ ኃይሌ እንዲህ አለ። እንደ የሴቶች ቀን መሆን የነበረበት አሁን በሚከበርበት ቀን አልነበረም፣ መሆን የነበረበት ግንቦት አንድ ልደታ ዕለት ነበር አለ። ንግግሩ ሊያዝናና ይችላል፣ ነገር ግን ቁም ነገርን ያዘለ የከረረ ንግግር ነበር። ቀጠለ ዲያቆኑ፣ ምክንያቱም የሴት ልጅ ክብር የተጠበቀው ለሴቶች ክብር የተገኘው እመቤታችን ቅድስት ድንግል ማርያም ስትወለድ ብቻ ነው የሚል ነበረ። እውነቱን ነው ዲያቆን። ዓለም የእመቤታችንን መወለድ በጉጉት ይጠብቀው ነበር። ከእናቷ ማኅፀን ጀምሮ ለእግዚአብሔር ማደሪያ ትሆን ዘንድ ተመርጣለችና ብዙ የብሉይ ኪዳን መጻሕፍት እግዚአብሔር ልጅ ለሰው ልጅ መዳን መሳሪያ ካደረጋት ድንግል እንደሚወለድ አስቀድሞ ተንብየዋል። የመጀመሪያውን ስለ ድንግሊቱ ልዩ ስለሆነ ሴቲቱ የተነገረውን ቃል ኪዳን የሰሙት አዳምና ሔዋን ናቸው። እግዚአብሔር ሰይጣንን በአንተና በሴቲቱ መካከል በዘርህና በዘሯን መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎታል። በብሉይ የዘር ሐረግ የሚቆጠረው በወንድ በኩል ነበር። አዳኙ መሲህ ግን የሴቲቱ ዘር ተብሎ ተጠቅሷል። ይህም በሥጋ የሚወለደው አባት እንደሌለው እግዚአብሔር ወልድ በዳግም ልደት ያለ አባት ከእናት ከእመቤታችን እንደሚወለድ የሚያሳይ የመጀመሪያው ምልክት ወይንም ትንቢት ነው። ወደ ቀደመ ነገራችን ስንመለስ ሁልጊዜ ዓመት ጠብቀን ግንቦት ልደታ እያልን የምናከብረው ቀን በሰው ልጅ የመዳን ጉዞ ላይና የመዳን ተስፋ ውስጥ ትልቅ ሚና ይጫወታል። የአብ ልጁን እስከ መስጠት መውደድ ይገለጽ ዘንድ ይቺ ዕለት እጅግ አስፈላጊ ነበረች። ግንቦት አንድ እናታችን ማርያም በዚህ ዕለት ባትወለድ ኖሮ ክርስትናችን ሁሉ የወንድ ሃይማኖትና ወንድን ያማከለ በሆነ ነበር። በቅዱስ መጽሐፍ ላይ ሴት ልጅ ከወንድ እንደተገኘሽ በመገለጹ አንቺ ከእኛ ነሽ የተፈጠርሽው እየተባለች የወንድ ሁሉ ማላገጫ በሆነች ነበር። በዚህ ዕለት ማርያም ባትወለድ ኖሮ የሰው ልጅ ሁሉ የወደቀው በአንቺ መንስኤ ነው እየተባለች ሴት በሞላ ከሀገር በጠፋች ነበር። ነገር ግን ይህ ሁሉ የሴት ልጆች ላይ ሊደርስ ስለነበረ ሁሉ ክፋት ማሻሪያ መድኃኒት ትሆን ዘንድ በዚህች ዕለት ተወለደች ድንግል ማርያም። ሴት ልጅ ከወንድ ነው የተገኘች የሚለውን በድንግል ማርያም አበቃ። ሁለተኛው አዳም የተገኘው ከዳግማዊት ሔዋን ያለ አባት ነውና፣ እንዲሁም ሴት ልጅ የመውደቃችን ሁሉ መንስኤ ናት እንዳልተባለች እንዲሁ በግንቦት አንድ ቀን ተወልዳ የመዳናችንም መንገድ ሆና ታሪኩን ለወጠችው። ስለዚህ ነው ይህ ቀን የሴቶች ቀን ነበር መባል የነበረበት ያልናችሁ። እርግጥ ነው ማርቼትን የሚያከብሩት ፌሚኒዝምን የሚያቀነቅኑ ለሌላ ግብር የተሰለፉ እንደሆኑ እናምናለን። ነገር ግን እውነት ቤተ ክርስቲያን ስለ ጾታ እኩልነት ምን ትላለች የሚለውን እንመልከት። ማርቼትን በዜሮ ለማባዛት በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አስተምህሮ መሠረት በአብ በወልድ በመንፈስ ቅዱስ አምኖ የተጠመቀ ሁሉ በመንፈስ ቅዱስ ባገኘ የሥላሴ ልጅነት ያለምንም ልዩነት አንድ ነው። ይሁንና በአንዳንድ ወገኖች በወንዶችና በሴቶች መካከል ያለውን የተፈጥሮ ልዩነት መነሻ በማድረግና በመጽሐፍ ቅዱስ የተቀመጡ አንዳንድ ታሪኮችንና ትምህርቶችን የተለያየ ትርጓሜ በመስጠት ወንዶችን ከሴቶች አስበልጦ የመመልከት ወይንም ሴቶችን ከወንዶች አሳንሶ የማየት ነገር ይስተዋላል። በዚህም የተነሳ የተለያዩ የሃይማኖት ተቋማት የጾታ እኩልነትን የማረጋገጥ እንቅስቃሴ አስፈላጊ ሆኖ ተገኝቷል። የእኛ ቤተ ክርስቲያን አስተምህሮ የሴቶችን ድርሻ በጉልህ ቢገልጽም አሁንም ለዚህ ጉዳይ ትኩረት ያለመስጠት ሁኔታ ከመታየቱም በላይ በዚህ ዘመንም ሴቶችን አግላይ የሆኑ አገልግሎቶችና
በሴቶችም ላይ የሚደርሱ ጥቃቶች አሉ። ሴቶች በቤተ ክርስቲያን የሚለው ዋናው ርዕሰ ጉዳያችን ባይሆንም ነገር ግን የጾታ እኩልነታቸውን መመልከት ደግሞ ተገቢ ነው። በእንግሊዘኛው ጀንደር ኢኳሊቲ የሚሉትን ሐሳቦች ተመልክተን ዳሰን እንመለስ። በመጀመሪያ ሔዋን ከአዳም መፈጠሯ ከአዳም አያሳንሳትም። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ ወንድና ሴት አድርጎ ፈጠራቸው። አስቀድሞ አዳምን ከመሬት አበጀው፣ የሕይወትንም እስትንፋስ አፈለበትና ሕያዊት ነፍስ ያለው ሆነ። ለአዳምም እንደ እርሱ ያለ ረዳት ስላልተገኘለት እግዚአብሔር ከአዳም ጎን አንዲት አጥንትን ወስዶ ሴት አድርጎ ሠራት። ይችም ሴት የሁሉም እናት የሆነች ሔዋን ናት። አንዳንድ ወገኖች ሔዋን ከአዳም ተገኝታለችና ወንድ ከሴት ይበልጣል፣ ሴትም ከወንድ ታንሳለች ሲሉ ይከራከራሉ። የመጽሐፉን ቃል በሚገባ ላስተዋለው ግን ወንድ ከሴት ይበልጣል፣ ሴትም ከወንድ ታንሳለች የሚል መልእክት የለውም። በመጀመሪያ እግዚአብሔርም ሰውን በመልኩ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1 ከቁጥር 28 የሚለው ሁለቱንም በምሳሌውና በመልኩ እኩል አድርጎ መፍጠሩን ያሳያል። የሰጣቸው በረከትና ስልጣንም እንዲሁ አንድ አይነት ነው። ለአዳም ትልቅ ስልጣን፣ ለሔዋን ትንሽ ስልጣን ወይንም ለአዳም ትልቅ በረከት፣ ለሔዋን ትንሽ በረከትን አልሰጠም። ሁለቱን ባረካቸው፣ በምድር ላይ በዙ ዘንድ በምድርም ያሉትን ሁሉ ይገዙ ዘንድ ስልጣንን ሰጣቸው እንጂ። አዳም ከእርሱ የተፈጠረችው ሔዋን ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል ያለው እንዲሁም ስለዚሁም ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። የማቴዎስ ወንጌል ምዕራፍ 19 ቁጥር 4 እስከ 6 የተባለው አዳምና ሔዋን አንድና እኩል መሆናቸውን ያረጋግጣሉ። አንድ አካል የሆኑ አዳምና ሔዋን እኩል እንጂ የሚበላለጡ አይደሉም። ሌላው ማስተዋል ያለብን ነገር ግን አዳም ከመሬት ሔዋንም ከአዳም ቢገኙም ከእነርሱ በኋላ ያሉት ሴቶችም ወንዶችም በእኩልነት ከእናትና ከአባት የተወለዱ መሆናቸውን ነው። ይህም ከእናትና ከአባት ነፍስና ሥጋ ነስተው መወለዳቸው እኩልነታቸውን ያረጋግጣል። አዳም ከሔዋን ቀድሞ መፈጠሩ ከሔዋን አያስበልጠውም። ሔዋን ከአዳም ጎን መፈጠሯ የታወቀ መጽሐፍ ቅዱሳዊ እውነት ነው። ይህም መነሻ በማድረግ ማኅበራዊ ብዥታ በፈጠሩ አስተሳሰብ በመገፋ ተጻፈ እያነበቡ አዳም ከሔዋን ቀድሞ መፈጠሩ ከሔዋን እንደሚያስበልጥ የሚናገሩ አሉ። ይሁንና በአፈጣጠራቸው አዳምን ከመሬት ሔዋንንም ከአዳም አጥንት የሠራቸው እግዚአብሔር ነው። በዚህም ሁለቱም የእጆቹ ሥራዎቹ ናቸው። አዳም ከሔዋን ቀድሞ መፈጠሩ መቀዳደምን እንጂ መበላለጥን አያመላክትም። አዳም ቀድሞ ስለተፈጠረ ከሔዋን ይበልጣል የምንል ከሆነ እንስሳት ከሰው ቀድሞ ተፈጥረዋልና ይበልጣሉ ወደሚል ስህተት ይመራናል። የሔዋን ከአዳም አጥንት መሠራትም እንዲሁ መገኛዋን ያመላክታል እንጂ ማነሷን አያሳይም። ይልቁንስ የቤተ ክርስቲያናችን ሊቃውንት እንዳስተማሩን ከፍ ብሎ ከራሱ ወይንም ዝቅ ብሎ ከባቱ ሳይሆን ከመካከል ጎኑ መገኘቷ ከእርሱ የማታንስ ወይንም የማትበልጥ መሆኗን ያመላክታል። ለዚህም ነው እግዚአብሔር እንደ እርሱ ያለ ረዳት እንፍጠርለት ያለው። እንደ እርሱ ያለ ሲል ከእርሱ እኩል የሆነ ነገር ግን የሚረዳው አጋር እንፍጠርለት ማለቱን ልብ ይሏል። ሌላው ሔዋን ቀድማ መሳሳቷ ከአዳም አያሳንሳትም። ሴቶች ከወንዶች ያንሳሉ ብሎ የሚያስቡ አንዳንድ ወገኖች ሌላ የሚያነሱት ምክንያት ሔዋን ቀድማ ተሳሳለች፣ አዳምንም ማሳሳለች፣ ስለዚህ ከአዳም ታንሳለች የሚል ነው። ሔዋን በእባብ አዳምን በሔዋን ምክንያት ሕግ ማፍረሳቸው መበላለጥን አያሳይም። ሁለቱም ተሳሰው ሕግን አፍርሰዋልና። ይልቁንም አባታችን አዳም ቀድመ የተሳሳተችውን ሔዋንን ከመርዳት ይልቅ ራሱም ተሳሳተ። የተሳሳተችውን ሔዋንን ወደ ንስሐ ከመምራት ይልቅ በነጻ ፍቃዱ እርሷን ለመከተል ወሰነ። ስለዚህ ነው ለአዳም መሳሳት ሔዋን ምክንያት ናት እንጂ ተጠያቂ አይደለችም የምንለው። ይልቁንም ሁለቱም መሳሳታቸውና ሕግን ማፍረሳቸው ሁለቱም በሕግ መቀጣታቸው እኩልነታቸውን ያሳያል። ምክንያቱም ቢለያዩ በመሳሳት ቢቀዳደሙም የቅጣታቸው ይዘት በጥቂቱ ቢለያይም በሰው ደረጃ ግን የሚያበላልጣቸው አልነበረም። የመጀመሪያዋ ሴት ሔዋን ቀድማ ተሳሳለችና ሁሉም ሴቶች እንደ እርሷ ናቸው ብሎ ማጠቃለልም አይቻልም። ይልቁንም የዓለማትን ፈጣሪ በመውለዷ ለሰው ልጆች ሁሉ የድህነት ምክንያት የሆነችው ቅድስት ድንግል ማርያም ከፍጡራን ሁሉ የሚበልጥ ክብር አላት። በዚህም ከፈጣሪ በታች ከፍጡራን በላይ የሆነች ትባላለች። ክብሯን በቃላት የማይገለጽና
ጾብ ድንቅ ተብሎ የሚታለፍ ነው። ስለዚህ ቅድስት ድንግል ማርያም አይደለም ያዳም ልጆች ከሆኑት ከወንዶች ይቀርና ከሱራፌልና ከኪሩቤልም ትበልጣለች። ይህ ማለት ግን ሴቶች ከወንዶች ይበልጣሉ ማለት አይደለም። በተመሳሳይ ሔዋን ቀድማ ስለ ተሳሳተች ሴቶች ከወንዶች ያንሳሉ አይባልም። ባልሽ ገዥሽ ይሆናል የሚለው እኩልነትን ይጻረራልን? ታዲያ ፈቃድሽ ወደ ባልሽ ይሆናል እርሱም ገዥሽ ይሆናል ለምን ተባለን ሊሆናል? ይህም ቢሆን ግን ከመተላለፋችን አንጻር የተነገረ ነው እንጂ እግዚአብሔር እኩል ሰው አድርጎ የፈጠራቸውን አዳምና ሔዋንን ለማበላለጥ የተናገረው አይደለም። ሔዋንን ፈቃድሽ ወደ ባልሽ ይሆናል ያላት አንዳንዶች እንደሚሉት ጾታዊ ፍላጎትን ወይንም ፈቃድን የሚያመላክት አይደለም። ይልቁንም የባብን ምክር ሰምታ በራሷ ፈቃድ ብቻ ግን አፍርሳ ነበርና ከዚህ በኋላ ከባሏ ጋር በትዳር ስትኖር በአንድነት መወሰን እንደሚገባት የሚገልጽ ነው። ለአዳምም እርሱም ገዥሽ ይሆናል የተባለው ያንቺን ምክር ብቻ ሰምቶ አትብላ የተባለውን እንደበላው ሳይሆን ከዚህ በኋላ ሐሳብሽን ምክርሽን የሚሞግትና ያለ እርሱ ተሳትፎ በትዳር ውስጥ ብቻሽን አትወሰኝም ሲል ነው። ይገዛሻል የተባለውም በፍቅር በትዳር አንዱ ለአንዱ እንደሚገዛው በፍቅሩ ይገዛሻል የሚል እንጂ እንደ ምድር ነገሥታት ምርኮ በባርነት መግዛትን አያመላክትም። እግዚአብሔር ፍትሐዊ አምላክ ስለሆነ ሁለቱም እኩል ሕግን አፍርሰው የበደሉትን አንዱን ገዢ ሌላውን ተገዢ፣ አንዱን የበላይ ሌላውን የበታች አያደርግምና እዚህ ላይ ማስተዋል የሚሻው ሌላው ነገር ለይቶ ባልሽ አለ እንጂ ወንድ አላለም። እንዲህም ማለቱ በትዳር ውስጥ ያለውን ለይቶ ለማሳየት ነው። አንድም ፈቃድሽ የተባለው ሔዋን አምላክ ለመሆን የፈለገችውና ሕግን ለመተላለፍ ያበቃት መሻት ወይንም ፍላጎት ነው። ይህም ፈቃድ ዳግሞ የአዳም ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ በመሆኑ ተፈጽሟል። ይህም እግዚአብሔር እንሆ አዳም መልካሙንና ክፉን ለማወቅ ከእኛ እንዳንዱ ሆነ በማለቱ ይታወቃል። የአምላክ የመሆን ፈቃድ በእርሱ ተፈጸመ። እርሱም ገዥሽ ይሆናል የተባለውም በመስቀል ተሰቅሎ በፍቅሩና በደሙ የገዛን መሆኑን የሚያመላክት ነው። ስለዚህ ቃል ለጊዜው ለአዳምና ለሔዋን ይነገር እንጂ ፍጻሜው በኢየሱስ ክርስቶስ ሰው መሆን ሞትን ድል አድርጎ በመነሳቱ በደሙ የተገዛን መሆናችንን የሚያሳይ ጭምር ነው። የሴት ራስ ወንድ ነው የሚለውስ እንዴት ይገለጻል የሚለውን ስንመለከት ሐዋርያው ቅዱስ ጳውሎስ ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴት ራስም ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ ወዳለሁ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 3 ያለውን ቢሆን መበላለጥን አያሳይም። ይልቁንም አዳም መገኘው ከእግዚአብሔር፣ የሔዋን መገኘዋ ከአዳም የወልድም መገኘው የተወለደው ከአብ መሆኑን ያረጋግጣል እንጂ። የሴት ራስ ወንድ ነው የሚለውን ይዘን ወንድ ከሴት ይበልጣል የምንል ከሆነ የክርስቶስ ራስ እግዚአብሔር ነው የሚለውንም ወስደን አብ ከወልድ ይበልጣል ልንል ነው። ይህ ደግሞ ዳሪዮስ ክህደት ያስገባናል። ስለዚህ የሴት ራስ ወንድ ነው የሚለው ሔዋን ከአዳም አጥንት መገኘቷን የሚያሳይ ነው እንጂ ወንድ የሴት የበላይ ወይንም አለቃ ነው ማለት አይደለም። በሌላም ትርጓሜ የሴት ራስ ወንድ ነው የሚለው የቤተሰቡ ተጠሪ እርሱ ነው ለማለት ነው። እግዚአብሔር አዳም ወይንም አብርሃም ወይንም ይስሐቅ ወይንም ያዕቆብ ብሎ ሲጠራ መላውን ቤተሰብ መጥራቱ እንጂ አንድን ወንድ ብቻ መጥራቱ አልነበረም። ይህም ድርሻን እንጂ የበላይነትን የሚያሳይ አይደለም። ሚስቶች ሆይ ለባሎቻችሁ ተገዙ የሚለው ስንል ይህንን ቃል በመያዝ የወንዶች የበላይነት በመጽሐፍ ቅዱስ ተነግሯል የሚሉ ወገኖች አሉ። ቃሉን ላስተዋለው ግን ይህ ስለ ትዳር ጉዳይ እንጂ ስለ ጾታዊ መበላለጥ የተነገረ አይደለም። ሐዋርያው ያለው ሴቶች ሆይ ለወንዶች ተገዙ ሳይሆን ለይቶ ሚስቶች ሆይ ለባሎቻችሁ ተገዙ ነው ያለው። ይህም እንደ ቀደመው ገዥሽ ይሆናል ብሎ እንደ ተነገረው ነው። በትዳር ያሉ ጥንዶች አንድ እንጂ ሁለት ስላልሆኑ አንዳቸው ለሌላው በፍቅር ሕግ መገዛት እንደሚገባቸውና ትዳራቸውን በግል ፈቃድ ሳይሆን በጋራ እየተመካከሩ መምራት እንደሚገባቸው ለማስረዳት የተነገረ ነው። ስለዚህም ነው በዚሁ ክፍል ባሎቹ የክርስቶስ ቤተ ክርስቲያንን እንደወደዳት ስለ እርሷም ራሱንም አሳልፎ እንደሰጠ ሚስቶቻችሁን ውደዱ የተባለው። በዚህ መልእክት ሐዋርያው በትዳር ውስጥ ሊኖር ስለሚገባው ፍቅር፣ መተሳሰብና አንድነት አስተማረ እንጂ የወንድ የበላይነትን አላስተማረም። አንዳንዶች ደግሞ በቤተ ክርስቲያን ወንዶች በግራ ሴቶች በቀኝ በኩል ሆነው ያስቀድሳሉ፣ ወንዶችና ሴቶች ለምን ተለያዩ ይላሉ። በሌሎች መርሃ ግብሮችም እንዲሁ ተለይቶ ይቀመጣሉ። ቅዱስ ቁርባንንም ሲቀበሉ እንዲሁ በቅደም ተከተል ነው። ይህ ከሐዋርያት ዘመን ጀምሮ የነበረ ስርዓት ነው። ስርዓቱም መጽሐፍ ቅዱሳዊ መሰረት ያለው ነው። ኑና ቤተሰቡ በመርከብ ሲገቡ
ወንዶችና ሴቶች ለየብቻ ነበሩ። ይህንንም መነሻ በማድረግ ቅዱስ ቄርሎስ ዘኢየሩሳሌም ወንዶች ከወንዶች ጋር ሴቶችም ከሴቶች ጋር እንዲቆሙ በቅዳሴም ጊዜ ሰላምታ እንዲሰጣ በማዘዝህም በቤተ ክርስቲያን በተመስጦ ለመጸለይ እንደሚረዳ አስተምሯል። ይህም ለሁሉም ተገቢውን ቦታ የመስጠት እንጂ የሚያበላልስ ሥርዓት አይደለም። የቅዱስ ቁርባን ሥርዓትም እንዲሁ ምስጢራትን በተገቢው መንገድ ያለ አንዳች ልዩነት ለመፈጸም የተሠራ ነው። መቀዳደሙን መበላለጥን አያሳይም። እንደዚያ ቢሆን የሚበላውንና የሚጠጣውን ያስገኘችልን ድንግል ማርያም ስለሆነች ከምስጢረ ቁርባን አንጻር ሴቶች ይበልጣሉ በተባለ ነበር። የሴቶችና የወንዶች ተፈጥሯዊ ልዩነት ወይንም ባዮሎጂካል ዲፍረንስ እንዳላቸው ሁሉም የሚገነዘበው እውነታ ነው። ይህም በዋናነት ትውልድን ከማስቀጠል አንጻር ዘርን ለመተካት ካላቸው ድርሻ ጋር የተያዘ ነው። ነገር ግን በዚህ ብቻ የተወሰነ አይደለም። ወንዶችና ሴቶች ነገሮችን የሚመለከቱበት መንገድ፣ የሚረዱበት ሁኔታ፣ ምላሽ የሚሰጡበት መንገድ፣ ለችግሮች መፍትሄ የሚሰጡበት አካሄድ ይለያያል። ይህም ጠንካራ ጎኖቻቸውን እንዲያስተባብሩ፣ በደካማ ጎኖቻቸው ደግሞ እንዲረዳዱ ያግዛል። ከጾታ ጋር የተያዘ ተፈጥሯዊ ልዩነት ለመከባበር እንጂ የሚበላለጥ የመበላለጥ ምንጭ ሊሆን አይችልም። ከአባታችን ከአዳም በቀር ሁሉም ሰው በእኩልነት ከሴት ወይንም ከእናት የተወለደ ነው። የሰው ዘርም የሚቀጥለው በዚሁ መልክ ነው። የተፈጥሮ ልዩነት ቢሆንማ ይልቁንም 9 ወር በማኅፀን የሚንከባከቡት ቀጥሎም ጡት እያጠቡ የሚያሳድጉት በእያንዳንዱ ሰው ሕይወትም ጉልህ ድርሻ ያላቸው እናቶች በበለጡ ነበር። በአጠቃላይ ቅዱሳት መጻሕፍት የሚመሰክሩት እውነትና የቀደሙት ቅዱሳን ያስተማሩን በሴቶችና በወንዶች መካከል መበላለጥን ሳይሆን አንድነትንና ፍቅርን ነው። ሴቶች ወንዶች የተለያየ ድርሻ ወይንም ዲፍረንት ሮል ቢኖራቸውም እኩል መብት ወይንም ኢኳል ራይት አላቸው። ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ሴት የለም ወንድ የለም፣ ሁሉም በክርስቶስ አንድ ነው በማለት እኩልነትን አስተምሯል። የክርስትናችን መርህም ይህ ነው። ከውሃና ከመንፈስ ቅዱስ ዳግመኛ የተወለደ ሁሉ በክርስቶስ አንድ ነው። የተሰጠው ጸጋ ሊለያይ ይችላል። ጽድቅም በእምነት በምግባርና በእግዚአብሔር ቸርነት እንጂ በጾታ ወይንም በሥጋዊ ክህሎት የሚገኝ አይደለም። በመንፈሳዊ ሕይወትም ሰው ሁሉ በአንድ መንፈስ ሆኖ የሚያገለግለው አንድ እግዚአብሔር ነው። በሥጋዊ ተፈጥሮ ወንድና ሴት የሚለያዩባቸው ነገሮች እንዳሉ ግልጽ ነው። የሆነው ዘርን በመተካት ሂደት የየራሳቸው ተመጋጋቢ ድርሻ ያላቸው ስለሆነ ነው። የግል ክህሎት ግን ሁሉም ሰው ያሉትን እድሎች ተጠቅሞ የሚያዳብረው እንጂ በተፈጥሮ ለወንድና ለሴት ተብሎ የተከፈለ አይደለም። በመጽሐፍ ያሉትን ጥቅሶች ባልተገባ መንገድ በመተርጎም ሴቶችን የበታች አድርጎ መመልከትም ሆነ እንደዚህ ማስተማር 2 መሠረታዊ ስህተቶችን መፈጸም ነው። የመጀመሪያው መጽሐፍን ቃል ባልተገባ መንገድ መተርጎም፣ 2ኛው ደግሞ በተሳሳተ ትርጉም በደልን ለማድበስበስ መሞከር ነው። ይህ በተለይም ወንዶች ብቻ በሚያዙበት ነገር ግን ሴቶች በብዛት በየጉባኤው በሚሳተፉበት በእኛው ቤተ ክርስቲያን ሲሆን ችግሩን ውስብስብ ያደርገዋል። ከዚህ አንጻር ቤተ ክርስቲያን በጾታ እኩልነት ዙሪያ የሚታዩ ስር የሰደዱ ስሁት አመለካከቶችን በማጽዳትና ሴቶችን ሥርዓተ ቤተ ክርስቲያንን ባከበረ መልኩ ቁልፍ በሆነ የቤተ ክርስቲያን አገልግሎቶችና ውሳኔዎች በበቂ ሁኔታ ከማሳተፍ አንጻር ብዙ ይጠበቅባታል። እኩልነትንም ለማረጋገጥ ከቃልና ከመመሪያ በተጨማሪ በተግባር ሊገለጥ ይገባዋል እንጂ ቁጭ ብሎ መማርም ታላቅ አገልግሎት ነው በሚል በሸንግያ ሊታለፍ አይገባውም። በባህል ተጽዕኖ ምክንያት የቅዱሳት መጻሕፍትን ንባብና ትርጓሜ እያጣመሙ ሴቶችን አሳንሶ የማየትን ልማድ በማወቅ የሚሆን ባለማወቅ ድጋፍ በመስጠት ወይንም በዝምታ በማለፍ የቤተ ክርስቲያንን አገልግሎት የሚያዳክሙትን ሰዎችም በትምህርት በምክርና በተግሳጽ ማስተካከል ይገባል እንላለን። ውዴ ጊዜቱ ቤተሰቦች ቀናት መካከል ወስዶ ያለምንም ትርጉም ማርቼትን ማክበር ሴትነትን ማዋረድ ነው። ከሆነም ሴትነት የተከበረበት ቦታ አንድ የሴቶች ቀን ይባል። ይቆየን። ወስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ አሰምሮ ዘተዋህዶ ምስጋናዬ ድረስ ኢየሱስ ክርስቶስ።